ጀነራሉ ወደ ቤት ለመሄድ ተቻክሏል ምክንያቱም የትግል ጓዳቸው ጀነራል ገዛይ በጀነራሉ ቤት ቁጭ ብለው እየተበቀዋቸው ነበር ጀነራሉም አንድ ሰዓት አካባቢ መኖሪያ ቤታቸው ደርሷል የጀነራል ሰአረ መኮንን መኖሪያ ቤት የሚገኘው ከደሳለኝ ሆቴል ጀርባ በተለምዶ አትላስ የሚባለው አካባቢ ነው ሰላምታ ከተለዋወጡ በኋላ ጀነራል ገዛይ ወዳጃቸውን ሰአረን እንደዚህ ብለው አንድ ነገር አሉት ባለፈው ሳምንት በልጅህ ማአሹ ምርቃት ላይ ባለመገኘት ይቅርታ ጠይቃለሁ ትንሽ ስራ በስቶብኝ ነው መገኘት ያልቻልኩት በማለት ይቅርታቸውን ይገልጻሉ ጀነራሉን መልሰው አረ ምንም ችግር የለውም በማለት ምላሽ ይሰጣቸዋል ጀነራሎቹ ሁሌም ሲገናኙ በትግል ጊዜ ያሳለፉትን ያውጉ ይጫወታሉ ይስቃሉ ጀነራል ሰአረ መኮንን በተለይ በጉና ተራሮች ላይ ደርግን ካፈር ያስገቡበትና በኢትዮ ኤርትራ ጦርነት የነበራቸው ሚና ጎልቶ ይጠቀስላቸዋል ጀነራል ሰአረ መኮንን በጀግንነታቸው ብዙ ይባልላቸዋል እንደውም አባሃዊ በሚል ቅጽል ስማቸው ይታወቃሉ ትርጉሙም እሳቱ ወይም የእሳት አባት እንደማለት ነው ጀነራል ገዛይ በሎጂስቲክ አስተዳደር ማንንም እንደማያክላቸው ጓደኞቻቸው ይመሰክሩላቸዋል እነዚህ ጀነራሎች ለብዙ ጊዜያት አብሮ የነበሩ ወዳጆች ናቸው ጓደኝነታቸው በጣም የጠለቀ ነው ወንበር ሳብሳብ አድርገው በረንዳ ላይ ቁጭ ብለው የሆድ ወዳቸውን ሊያወሩ ተቻኩሏል የጀነራል ሰአረ ባለቤት ኮሎኔል ጽጌ ከሳሎኑ ብቅ ብለው ወይን ቀርተውላቸው ምግብ ለማምጣት ወደ ማድቤት አቀኑ ብዙም ሳይቆይ የተረገመ ጠባቂያቸው እነሱ ወደ ተቀመጡበት ይጣጋና የቶክሱን ሩምታ ይከፍትባቸዋል ባለቤታቸው ኮሎኔል ጽጌ ከሴት ልጃቸው ጋር አብረው ማድቤት ውስጥ ነበሩ ጩኸታቸውንና ለቅሷቸውን ያሰማሉ ለጊዜው ማንንም ሊደርስላቸው አልቻለም የማያባራ ቶክስ ተከፍቷል ግቢያቸው ውስጥ ከሁለት ደቂቃ በኋላ ቶክሱ ጋባለ ከዛም ሁለት ጠባቂዎች ከውጭ ወደ ቤት ገቡ ሁለቱ ጀነራሎች በረንዳው ላይ ወድቀዋል በተሰብ በመደናገጥ በአስቸኳይ አቅራቢያቸው ወዳለው ዋሽንግተን ሜዲካል ማዕከል ወሰዷቸው ሲደርሱ አንድ ሰዓት ተኩል ሆኗል ቀናቸው አልነበረምና ሆስፒታል ከመድረሳቸው በፊት ህይወታቸው አልፎ ነበር የቅርብ የሆነው የጀነራል ሰአረ መኮንን ቤተሰብ በእንግሊዘኛ ለሚታተመው ጋዜጣ ካፒታል ኢትዮጵያ እንደገለጸው ጀነራሉ ላይ ቢያንስ 10 ጥይት አረከፍክፎባቸዋል የሚያሳዝነው ግን ይህ ወታደር 10 አለቃ መሳፍን ጥጋቡ ከአራት ወር በፊት ጀምሮ ከጀነራል ሰአረ ቤት ጥበቃ ቀይሩን በማለት በተደጋጋሚ አለቆቹን ይጠይቅ እንደነበርና የጀነራሉ ሚስት ኮሎኔል ጽጌ ከመጀመሪያውም ቀልቧ ስላልወደደው ይህንን ጠባቂህን ቀይር በማለት በተደጋጋሚ ተጠይቃቸው እንደነበርና ጀነራሉ ግን ሐሳቧን ቀለል አድርገው በማየት ሳይያደርጉት ቀርተዋል የሚገርመው ጣባቂ ወታደር መሳፍን ተጋቡ ከበር ሌሎች ወታደሮች ሲገቡ እንደሞተ መስሎ በሁለቱ ጀነራሎች መሃል ተኝቶ ነበር ሁሉም ሰው ተደናቅቶ ስለነበረ ሐሳቡ ሁላ የጀነራሎቹን ህይወት ለማትረፍ ስለነበር በሰዓቱ የነበረው ሰው እንደሞተ ነበር ያሰበው ግን ጉዳዩ እንደዛ አልነበረም ትንሽ ጭር ሲልለት ይህ ገዳይ ወታደር ተነስቶ ለማምለጥ ሲሞክር አንዱ ጣባቂ እግሩን ይመታውና ይወድቃል ከዛ እንደምንም ብሎ አንድ የሚጠብቁበት ቤታቸው ውስጥ ወይም የጋርዶቹ ቤት ውስጥ ይገባና ይተኩሳል ከዛ እንደማያሸንፍ ሲያቀው ራሱ ላይ መሳሪያውን ይመዝና ይተኩሳል ከዛም የነበሩ ጠባቂዎች በፍጥነት ወደ ጋርዱ ቤት መጥተው ጎትተው አውጥተው ቅርብ ወዳለ ሆስፒታል ሊወስዱት ይችላል በዚህ ምክንያት አሁንም ወታደር መሳፍንት እስከዛሬው አለት ህይወቱ አላለፈችም ነገር ግን ይሄ የቅርብ ዘመን እንደሚናገረው ሁላችንም የሞተ ስለመሰነን መጀመሪያ ሰው ሁሉ ያንን የተሳሳተ መረጃ ሞቷል የሚለው መረጃ እንዲሰጥ ተገድዷል በማለት ሁኔታውን ይገልጻል መሳፍን ጥጋቡ ለምን ከአራት ወር በፊት ጀምሮ ከጀነራል ሰአረ ቤት መቀየር ፈለገ ወጥመዱን ያዘጋጁት ሰዎች ከዛ ጊዜ ጀምሮ ይሁን እቅዳቸውን የጀመሩት ማን ያውቃል አንድ ቀን ራሱ ከህመም አገግሞ እውነቷን ያወጣል ብለን እንጠብቃለን ህዝባችን ተደናግጧል አስቸጋሪ ፈተና ውስጥም ወድቀናል ከዚህ ፈተና አብረን ተያይዘን እንድንወጣ የትኛውም ዜጋ ሀገሩንና ሰላሙን ያስቀድም ሀገር ሲኖር ነው በሸሽቁም ፌስቡኩም
መሳሳቁም ማልቀሱም የሚኖረው ውድ የአዲስ አበባ ተከታታዮች እንደ ቀልድ ሀገር ከጃችን እያመለጠችን ነው። እዚህ እንደርሳለን ብሎ ማንም አላሰበ ግን ይኸው ዛሬ ደርሰናል። ነገንም በጥንቃቄ ካልተጓዝን ከግል ጥቅማችን ሀገራችንን ካላስቀደምን የምንወረውራት ትናንሽ ጠጠር ስትጠራቀም ካባ ትሆናለች፣ ከዛም ታፈርሰናለች። ጆሮ ያለው ይስማ እንላለን። የተሰማን ሁሉ ከማውራትና ከመጻፍ እንቆጠብ። ሌላ ሀገር የለንም። ሰላምን እንምረጥ። ፍቅር ይሻላል። ይህ የኛ ተማጽኖ ነው። ይህ የኛ ልመና ነው። ጀግና አይሞትም። ጀግና ሁሌም ይኖራል። ክብር ለሰማታት፣ ክብር ለዶክተር አምባቸው መኮንን፣ ክብር ለጀነራል ሰአረ መኮንን፣ ክብር ለምግባሩ፣ ክብር ለእዘዝ፣ ክብር ለጀነራል ገዛኢ፣ ሌሎችም ለዚች ሀገር ለደማችሁ ክብር ለእናንተ ይሁን። ፈጣሪ ነፍሳችሁን በገነት ያኑራት። ኢትዮጵያ አትረሳችሁም። ሁሉን ለበጎ ሰራው።